ይሄ ማህደር ይባላል። ከቆዳ የተሰራ ነው። የዚህ መጽሐፍ እያንዳንዳቸው ያው የሚቀመጡበት ማህደር ነው። ከቆዳ የተሰራ ነው። ለጊዜ ያሉ እነዚህ ናቸው። ይህ ደግሞ ስነ ስቅለት ይባላል። ከብር እየተሰራ ነው። እና ቀጥሎ ደግሞ የወርቅ መስቀል አለ። ታቦታ ጋር የወርቅ መስቀል ያሉ ነገሮች እነዚህ ናቸው። ቅርሶች እነዚህ ናቸው። እና ይሄ ቤተክርስቲያኑ ነው። ቤተክርስቲያኑ እንግዲህ ሲመሰረት በ1812 ነው የተመሰረተው። በዘመነ መሳፍንት ማለት ነው። ቦጎሳ የሚመራበት ጊዜ ነው። የዚያን ነው የተመሰረተው። ሲመሰረት እንግዲህ ይሄ ቤተክርስቲያን መነሻው ብሩ የሚባሉ አሉ። የዚህ የአካባቢው አስተዳዳሪ ናቸው። አልፎ ደግሞ እዚህ አካባቢ ላይ ደግሞ የሚኖሩ ሌላ አስተዳዳሪ አሉ። እኛ ካዎ ታንጋ የሚባሉ አሉ። ለሁለት ተመካክረው ለዚህ አካባቢ ቤተ ክርስቲያን ያስፈልጋል በማለት ወደ ሰሜኑ ክፍል ወደ ጎንደር አካባቢ ወጣ ብለው ለመጀመሪያ ጊዜ እዚህ ጋር ቤተ ክርስቲያን እንዲቋቋም ያደረጉት እና ከዚያ በኋላ ወደ ሰሜኑ ክፍል ሄዶ ሰውን ያሉ መሪዎቹን ጠይቆ ታቦተ ማርያምን ለዚህ አካባቢ ያመጡ። ታቦተ ማርያም እዚህ ከመጣች በኋላ ለአንድ ዓመት ድንኳን ውስጥ እንደቆየች ነው ታሪኩም ያስረዳል። ለአንድ ዓመት ድንኳን ላይ ቆየች። ቀጥሎ የመጡ ከታቦቷ ጋር የመጡ አባቶች ነበሩና እነዚህ አባቶች አባ ዜና፣ አባ ገብረ ጻድቅ የሚባሉ ናቸው። እኚህ አባት እነዚህ ሁለቱ ሱባኤ ገቡ ነው የቤተ ክርስቲያናችን ታሪክ እንደሚያስረዳን። ሱባኤ ገብተው 7 ቀን ከቆዩ በኋላ ድንግል ማርያም ቤተ ክርስቲያኑ የሚሰራበትን ቦታ አመለከት ይላል ታሪኩ። ከዚያ በኋላ ትልቅ ዋርካ እዚህ ቦታ ላይ ትልቅ ዋርካ ነበረ። ጽድና ዋርካ አለ። ያ ዋርካ እሷ ስታመለከት ጊዜ መጥቶ አዩ አባቶች ማለት ሲያዩ ጊዜ ዋርካው አለ፣ ጽዱ አለ፣ ከህዝቡ አቅምም በላይ ሆነ። ሲሆን ጊዜ እንደገና ሱባኤ ገቡ። ሁለተኛ ሱባኤ ከገቡ በኋላ ይሄንን ዋርካ አትፍሩ፣ ነገ ጧት ኑና እዩ አለች ድንግል ማርያም። ያው በጸሎት ማለት ነው። ከዚያ በኋላ ይሄ ሁሉ ሆነ። ጧት ሲመጡ ዋርካውን ከሰማይ መጣ፣ በታተነው፣ ቤተክርስቲያኑን እዚህ ላይ ሰሩ ማለት ነው። ቀጥሎ አንድ ዓመት በአቶ ብሩ መሩ። በመቀጠል እነዚህ ሰዎች መጡ። እነዚህ ሰዎች መጡና ይህንን ቤተክርስቲያን እንግዲህ እናሳንጻለን ብሎ አሰቡ። ከዚያ በኋላ ጽድ፣ ወይራና ጽድ እንጨት ይምጣ ብለው ባልታ ቃራ የሚባል አለ፣ ቡልቂ። ከዛ ባላባቶች ተሰበሰቡ፣ እንጨት መጣ። ይህንን ቤተክርስቲያን አቋቋሙ። ሲያቋቋሙ በጊዜው ሲሚንቶ የለም። ያደረጉት ምንድነው? ጨው ጨምረዋል ዙሪያው ላይ እንጨቱን፣ ያው ሲሚንቶን ወክሎ ጨው ነው።
ዙሪያው ላይ ጨው ጨምሮ መሪ አቆሙ። ይሄን ቤተክርስቲያን አንጹ ሳሩ ሳከደኑ። ስድስት ዳውላ ይባላል እንግዲህ። ስድስት ዳውላ ጤፍ ከላይ ሳሩ ላይ ተጨመረ። ቤተክርስቲያኑ ተሰባ ታቦቷም ገባች ነው። ከዚያ በኋላ እየኖረ መሀል ላይ ኢጣሊያን መጡ። ጣሊያን መጥተው መስቀሏን ይቺ መስቀልና አንድ ጥቁር ካባ አለ። ካባው ለጊዜው ከአያያዝ የተነሳ ጠፋ እና ይችን መስቀል ጣሊያን ዘርፈው ይዞ ሄዱ። ይዞ ሲሄዱ መንገድ ላይ ኢጣሊያንን አደጋ ገጠማቸው። ሁለቱ ኢጣሊያን ሞቱ። አንዱ ሶስት የነበሩ ሰዎቹ አንዱ ሰው ተርፎ ለምስክርነት በቃ የተረፈው ሰውዬ አምላካችሁ ታላቅ ነውና ብለው ይህንን ይችን መስቀልና ካባውን መልሶ ወደዚህ ገቢ አድርጎ እንደሄዱ ያው ታሪክ ያስረዳል። እና ገቢረ ታምር ማለት ነው። ከዚህ በኋላ ያለው እንግዲህ በ1944 አባይነ ፊኖ የሚባሉ አንድ አባት አሉ፣ ወይ የሀገሩ ባላባት የዛላ ባላባት ማለት ነው። አባይነ ፊኖ የሚባሉ አሉ። እሳቸው ይህንን ሳሩን አንስተው ይህንን ቆርቆሮ እንዳለበሱ ነው ታሪክ የሚዘክረው። እዚያ በኋላ እስከዚህ ድረስ ነው በቆርቆሮ ኪዳን እንደተጠበቀ ሆኖ ያለው። ይሄ ሆኖ ሳለ በአሁኑ ላይ አሁን ያለው ደረጃ ምንድን ነው? እንደምታዩት ነው። አሁንን ውስጡን ገብታችሁ ውስጡን ታያላችሁ። እየፈረሰም ነው፣ ቅርስም እየተበላሸ ነው ያለው። እንግዲህ ታሪክ ቅርስ በዚች ውስጥ ነው ያለው። ዝናብ እያፈሰሰ ነው። እንደ ተባለው እየፈረሰ ነው። ወደፊት ዕጣ ፈንታው ምንድን ነው የሚባለው እኛንም ያሰጋናል። ቤተ ክርስቲያኗ ያዘችው ይህ ሀሳብ ይሄ ስለሆነ ይህንን ለመግለጽ ነው የምንፈልገው። እሺ፣ አሁን እኔ በበኩል የምለው ዛሬ አናሳይም አጥቢያው ያለው ካህናት ብሎ ለምን ብሉ እናንተን አማጣጥ ተከትለው ለዚች አሁን እኛ ያለንበት ገጠር ነው። ቤተክርስቲያንም ወጣ ብላ ከሰው ውጭ ነው ያለችው። በውጭ እያለች እህን ዛሬ በምን አይነት እነዚህ ቤተክርስቲያን መጡ? የቀደመው ቅርሶች ስለነበረ ሁሉ ሰው መልካም አይደለም። ቤተክርስቲያን እየጎዳ ነው ያለው። ዛሬም አናሳይም ብለው የወረዳው ቤተ ክህነትና የወረዳው አስተዳዳሪ ደብዳቤ በመስጠት ነው። አሁን ይህን ለማሳየት እኛ በቃ ነው። አሁን የእናንተን አመጣጥ አይተው ተከትለው ስንት ጊዜ ቤተ ክርስቲያንም እየሰበረ ነው ያለው። ለምሳሌ ከዚህ በፊት ይሄ 44 ቤቶች እዚህ መቃብሮቹ ተሰብረው ቆርቆሮ ሄዶ ተዘረፈ። ቤተክርስቲያን ውስጥ ገብቶ ውስጥ የነበረውን ቅርሳ ቅርሶችን ይህን ለማገኘት ብዙ ጥረት እያደረገ መንግስትም ደግሞ ካህናትና ዲያቆናት አገልጋዮቹ እየሰረቁ ነው ያሉት። እነሱን ተጠቃሚ ለቤተክርስቲያን በውጭ ተመሳጥሮ እየሰሩ ነው እያለ እኛን ስምም እያጠፉ ነው ያለው። አሁን እናንተ ቅርስ የነበረችውን የቤተ ክርስቲያን እንግዲህ ለማየት ብላችሁ ደብዳቤ ልካችሁ በእናንተ በታች የነበረው ሰራተኛ እኛን ስብሰባ እያደረገ ያለበት ጉዳይ ነው። ዛሬ እስከዚህ የቀረብ ነው።
እህን ያየ ሰው ናሁን ናገ እናንተ ከሄዳችሁ አይተኛም ለኛም ለክርስቱም አንድ መንገድ የዛሬ ከክልልም ከአገራቀፍም ከዞንም ከወረዳም አጥቶ አንድ መፍትሄ የኛ ያወጣል ብለን ነው ዛሬ ያስ ከዚህ ጀምሮ እህም ላሽ ካልተመለሰ ለቤተ ክርስቲያና ቅርስ ነው ብሎ የመጣችሁ እንደሆነ አንድ የቅርስ ቤት ይሄ ቱሪስቲን ማዳራሻ እስከሆነ ድረስ ሌላውም ሰጣችሁ ሰርታችሁ ይቃ ማስቀመጫ ካላደረጋችሁ እኛ ተሸግረን ነው ያለው ወይ ከተማ ውስጥ ቢኖር ጻጽታ ያለበት ይጠበቃል ይባላል እኛ በህይወታችን ካይናት ወይን ይገባል ይታሰራል ለዚህ እንዴት ምን እናርግ እስካያልን እስከዚህ ቆይተናል ዛሬ 5-6ኛ በላይ ነው አቤቱታ የመጡ ሰዎች አቤት ምን እናደርግ ያለ ነበር የቆየነው ዛሬ በተወጣጣ ቡድን እስከመጣችሁ ድረስ አንድ ምላሽ ሰጣችሁ ብትሄዱ ነው እኛ ሽግር ላይ ይሄን ያለነው ነው እና ሌላው ምንድነው አሁን ቤተክርስቲያኑ ያለበት ደረጃው እናንተ እንደምታዩት ነው ወደፊት ይጣፋንታው ምንድነው ቅርስ ሲሆን እነዚህ ያሉ ቅርሶች የት ይቀመጣሉ የቅርስ መጠመጫ ያስፈልጋል እንደገና እድሳት ያስፈልጋል ምመኑ አፈሰን እንደገና እንሰራለን ምመኑ ብሎ ነበር አይቻልም የሀገር ቅርስ ነው መስራት አትችሉም አይነካም የወረዳው መንግስትም የዞኑ መንግስትም አይነካም ቅርስ ነው ብሏል እነተም ቅርስ ነው የሀገር ቅርስ ነው አስፈላጊም ነው ስለዚህ የዚህ ቦታ ይጣፋንታው ምንድነው የሚባለው ለኛም ጥያቄ ፈጥሯል ለወረዳውም ጥያቄ ፈጥሯል ለዞኑም ጥያቄ ፈጥሯል ዞኑ ግን ወይ መንግስት አካል ሆነው ይሄን ይዘቱን እንደጠበቀ ይሄንን ቦታ ከህዝቡ ጋር ሆኖ ቢያሰራ በዛ በውስጥ አሁን እየፈረሰ ነው ምርግት ሁሉ ፈርሷል ያንን ሁሉ አይቶ ቢያሳድስ ይዘቱን ደረጃውን ታሪኩን ቅርሱን እንደጠበቀ ቢያሳድስ ቢያሰራ ጦሮ ነው የሚለውን ህዝቡ ያስቀምጣል እኛም ደግሞ እኔ አሁን እንግዲህ መጀመሪያ መግባዬን እንትን አላልኩም የዛላ ወረዳ የተከነት ስራ አስካጅ ነኝ እንደዚያው ደግሞ ቅርስ ነውና አስፈላጊም ነው እቺ ቤተክርስቲያን አንደኛ በደቡብ ኢትዮጵያ ላይ ብርብር ማርያም ሁለተኛ ደግሞ ቀጥላ ማናት እቺ ናት ሌላው ኤሊ ገብርኤልም ቃራ ማርያምም ወረዳ ዘፍኔ ሚካኤልም ኳላ ነው የመጡት ታሪክ እንደሚያስረዳን 18 12 ማለት መሳፍንት በሚያስተዳድሩበት ጊዜ ነው ከምኒልክ ዘመንም በፊት ነው ስለዚህ ታላቅ ቦታ ናት ታላቅ ቤተክርስቲያን ናት ቅርስ ያለባት ናት ይሄ ቅርስ ነውና የሁላችን ቅርስ ስለሆነ እሱ ይዘቱን ጠብቆ ቢጠበቅ መልካም ነው የሚለውን ገለጻ እናደርጋለን አሁን ውስጥ ገፍታችሁ ከላይ አሁን ያፈሳል ጣሪያው ያፈሳል መንበሩ ላይ ያፈሳል ህዝቡ ግን እኛ አፈሰን እንደገና እንሰራለን ብሎ ወስኖ ነው ያለው ግን አይቻልም ቅርስ ነው ብለን እኛም ወስነን እናቆያለን አይቻልም በሚለው ላይ እኛም ቆይተናል ስለዚህ እናንተ አሁን እንደ ጎፋ ዞን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጎፋ ዞን በዛላ ወረዳ የገልጣ ቅድስት ማርያም ቤተክርስቲያን ናትና ለሷ የሚያስፈልገውን ቅርስና ጥበቃ ባለ ስልጣናት ተረክቦ ይዘቱን ደረጃውን የጠበቀ ቤተክርስቲያን ቢያሳድሱ ቤተክርስቲያኗን ቢያሳድሱ የሚለውን ሐሳብኛ እንደ ወረዳ ቤተክህነትም መልእክት እናስተላልፋለን እንግዲህ በመጀመሪያ ደረጃ ማየት ያለብን የፊቱ ከሌለ የኋላውም አይኖርም እዚህ ቦታ ዛሬ የመጣነው ታሪካዊ ቦታ ስለሆነ ነው ይህን ታሪካዊ ቦታነት ደግሞ እንዲኖር ያደረገው ወይ ደግሞ ታሪካዊና ረጅም ዕድሜ ያለው ቦታ እንዲሆን ያደረገው የተመሰረተበት ዓመተ ምሕረት ረጅም ጊዜ ከ200 ዓመት በላይ ያስቆጠረ መሆኑ
ይህን 200 ዓመት በላይ ደግሞ ፈርሶ የተሰራ ሳይሆን በነበረው ይዘቱ የቆየ መሆኑ ነው። አፍርሰን ከሰራን አዲስ ቤት ነው የሚሆነው፣ ሌላ የራሱን ገጽታ ነው የሚኖረው። ታሪክነቱ ቅርስነቱ ይቀየርና በዛ አካባቢ ላይ ከ200 ዓመት በላይ የቆየ ቤተክርስቲያን ቅርስ ሆኖ የተመዘገበ አለ የሚለው ነገር ይቀራል። ያኔ የቀደምትነቷን ለቃ ወደ ኋላ የምትሰለፍበት ሁኔታ ይኖራል ማለት ነው። በእኛ ቢሮ ውስጥ እንዲሁም በሚኒስቴር መስሪያ ቤት ቅርስ ጥናት ጥበቃ እና ልማት የሚሰራ ክፍል አለ። አሁን ማድረግ የምንችለው በመጀመሪያ ደረጃ አጠቃላይ ስለ ቤተክርስቲያኗ አመሰራረት፣ ስለተሰራው በወቅቱ የተሰራባቸው ግብአቶች ምን እንደሆኑ፣ ለምን የዚህን ያክል ዓመተ ምሕረት ያለ ጉዳት ሊቆይ እንደቻለ፣ እነዚህ ጥበቦች በቀደምት አባቶቻችን ውስጥ የነበሩ መሆናቸውን፣ ቀጥሎ ላለው ትውልድ እንዴት መተላለፍ እንዳለበት በሙያ መጠናት አለበት። ከተጠና በኋላ ቅርስ ተደርጎ መመዝገብ መቻል አለበት። ቅርስ ሲደረግ የህዝብ ሀብት ነው የሚሆነው ማለት ነው። ወረዳ ቅርስ አድርጎ ሊመዘግብ ይችላል፣ ዞን ቅርስ አድርጎ ሊመዘግብ ይችላል፣ ክልል ቅርስ አድርጎ ሊመዘግብ ይችላል፣ በፌደራልም በኋላ ደግሞ ዓለም አቀፍ በዩኔስኮም በቅርስነት ሊመዘገብ ይችላል። ሲመዘገብ የህዝብ ሀብት ይሆናል። የህዝብ ሀብት ሲሆን ደግሞ ህዝቡ ይጠብቃል ማለት ነው። ህዝብ ሲጠብቅ በነበረበት ገጽታው ነው የሚጠብቀው። አሁን እንዳላችሁትም ምዕመኑ ለቤተክርስቲያኗ ካለው ፍቅርና ፍላጎት አፍርሰን እንገንባ ሲል መከልከላችሁ የህዝብ ሀብት ነው፣ ቅርስ ነው፣ በዚህ አይነት መንገድ አይሰራም ብሎ ማቆየታችሁ ትክክል ነው። ስለዚህ ከዚህ በኋላ ባለው ሂደት ውስጥ በወቅቱ የተጠቀሟቸውን ግብአቶች እና ከዛ ጋር የሚመሳሰል ተለይቶ በዛ ተመልሶ ጥገና መደረግ መቻል አለበት። ጥገናው በሙያ መደገፍ መቻል አለበት። የቅርስ ጥናት ጥበቃ ባለሙያ መገኘት መቻል አለበት። ከዚህ ሙያ ጋር አብሮ የሚገናኝ የግንባታ ባለሙያ ነው መሆን መቻል አለበት እና ሁሉም ባለሙያ መጥቶ የሚጠግነው አይነት መሆን ስለሌለበት ያለበትን ችግር በደንብ ገልጻቸዋል። ይህን ችግር የሚፈታ ጥናት የማድረግ እና ኃላፊነት የመውሰድ ባለቤት የመሆን ጉዳይ በእኛ በኩል እንዲሰራ እናደርጋለን። አንዱ ሁለተኛው ከቋሚ ቅርሱ ባሻገር ደግሞ ተንቀሳቃሽ ቅርሶች አሉ። ተንቀሳቃሽ ቅርሶቹ ቅድም የገለጻቸዋቸው በብራነት የተጻፉ መጽሐፍቶች አሉ፣ ቅዱስ መጽሐፍቶች አሉ። እነዚህ ቅዱስ መጽሐፍቶች ሌላ ጊዜ ስንመጣ በዚህ አይነት መንገድ እየወጣ እየተመለሰ በእጅ እየተነካካ አዳዲስ አሻራ እየተቀመጠ ሰው መጎብኘት አለባቸው። በአንድ ቦታ ላይ በግልጽ በሚታይ ቦታ ላይ ተቀምጦ ያለ እጅ ንክኪ ነው ጉብኝት መደረግ መቻል አለበት። ምክንያቱም ታሪክ ቀደምት የነበረው አሻራ አሁን ሲሆን የተዘበራረቀ ዓመተ ምሕረት ያሳያል እና ዓመተ ምሕረቱ የተዘበራረቀ በሚሆንበት ጊዜ የቅዱሳን መጽሐፍቶቹ በምን ዓመተ ምሕረት የተጻፉ ናቸው፣ መቼ የተቀመጡ ናቸው የሚለውን ነገር በትክክል ለመተንበይ ሊያስቸግር የሚችል ነገሮች ይፈጠራሉ። ሁለተኛው ስናስገባ ስናስወጣ እጅ ንክኪ ስላለ ያረጃሉ፣ ይጎዳሉ፣ ይቀደዳሉ። ይህንን መጠበቅ የምንችለው ከንክኪ ነፃ በሆነና ነገር ግን ለእይታ ምቹ በሆነ ቦታ ላይ በማስቀመጥ መሆን ስላለበት ለዛ የሚያስፈልግ አስፈላጊው ድጋፍና ለዛ የሚያስፈልግ ስራዎች ይሰራሉ ማለት ነው። በቢሮውም በተዋረድ ባለው መዋቅራችንም ማለት ነው። ከዛ ባሻገር ከደህንነቱ ጋር በተገናኘ ያነሷቸውን ነገሮች ቅድም እርስዎ እንዳነሱት የጠበቀው አሁን በእጃችን የሚገኘው ቅርስ ተጠብቆ እንዲቆይ ያደረገው የሰው ጥበቃ ሳይሆን የማን ነው? የፈጣሪ ጥበቃ ነው። እግዚአብሔር ጠብቆ ነው ያቆየው። ጣሊያን መጥቶ ሰርቆ በሚሄዱበት ጊዜ ለትምህርት እንዲሆን ከውስጣቸው ሰው ሞቷል። ለትምህርት እንዲሆን አንዱ በህይወት እንዲቀር አድርጓል። የቀረው ደግሞ መጥቶ ንብረቱን እንዲያስረክብ አድርጓል። የቀረውም ንብረቱን ይዞ ህይወቴ ተርፏል፣ በቃ ይዤ መውጣት አለብኝ ብሎ መውጣት ይችል ነበር። እንዲመለስ እንዲያስረክብ ያነሳሳው ፈጣሪ ነው፣ እግዚአብሔር ነው ይሄን ያደረገው። ስለዚህ በዋናነት ጠባቂያችን እግዚአብሔር ነው። ቀጥሎ ያለውን ደግሞ ሁሉንም ነገር ሜዳ ላንተውምና የዞኑም አስተዳደር የወረዳውም አካል ስላለ እዛ አካባቢ ያልተገባ እንቅስቃሴ እንዳይኖር፣ ያልተገባ የቅርስ ላይ የሚደርሱ ጉዳቶች እንዳይኖሩ አስፈላጊው ጥበቃ የሚደረግበት ክትትል የሚደረግበት የአካባቢ ሚሊሻም የአካባቢ ፖሊስም የአካባቢ ሌላ የጸጥታ አካላትም መጥተው የሚቃኙበት ክትትል የሚያደርጉበትና ከእናንተ አቅም በላይ የሚሆን ጉዳዮች ካሉ ደግሞ በፍጥነት ስርዓት የሚያስዙበት ሁኔታ ይፈጠራል። ማህበረሰቡ ላይ ደግሞ ተጨማሪ የግንዛቤ ስራዎችን በመስራት ማህበረሰቡ ባለቤት እንዲሆን እናደርጋለን ማለት ነው። ይሄ ቅርስ ተመዝግቦ ስናስተዋውቅ
ለዚያ አከባቢ ብዙ ሰው ወደዚያ አከባቢ እንደመጣ ያደርጋል። የመጣ ሰው ቅርሱ ውስጥ ያሉት ነገሮችን ያጠናል። አጠቃላይ ሁኔታዎችን ያጠናል። ፈረንጁ መጥቶ ያጠናል። ሌላው በሚርምር ምሰራ ሰው ያጠናል። በአከባቢው ለብዙ ሰው ሲመጣ ሀብት ይዞ ነው የሚመጣው። ይጠቀማል፣ ይበላል፣ ይጠጣል። ሻይ ቡናም የሚሸጠው ምግብ ቤትም የሚሸጠው ሰው ተጠቃሚ ይሆናል። በዛውም ስራ እድል ይፈጠራል። ስለዚህ ይሄ ቅርስ እዚህ መኖር በራሱ ሀብት ነው። በአንደኛ ደረጃ 200 ዓመት በላይ የተጠበቀ ሀብት ሀገሪቷ እዚህ አላት የሚለው ትልቅ መልእክት አለው። ሁለተኛ ይህን ሀብት ደግሞ ይዞ ለማየት የሚመጣው ሰው ደግሞ ሀብቱ ይዞ ይመጣና አካባቢው ላይ እንቅስቃሴው ላይ እንዲያነቃቃ ያደርጋልና ይሄ ለእኛ ትልቅ ሀብት ስለሆነ መጠበቅ ኃላፊነታችን ነው። በእኛ በኩል ጥናት በማድረግ አስፈላጊውን ድጋፍ ማድረግ የሚያስችሉ ስራዎችን እንሰራለንና በዚህ ደረጃ ተስፋ አትቁረጡ፣ በደንብ አጠንክሩ። በዚህ ደረጃ ጠብቃችሁ ስላቆያችሁልንም እጅግ በጣም አድርገን እናመሰግናለን።